ሰላም እንዴት አላችሁ? በዛሬው ቪዲዮ ይዤላችሁ የቀረብኩት የጥንት ኢትዮጵያውያን የሂሳብ ዕውቀት ምን እንደይመስል ለማሳየት ነው። በተለይም ደግሞ ማባዛትን እንዴት በቀላሉ ይሰሩ እንደነበር ለማሳየት ነው። እንግዲህ ይህ ሲስተም ልክ ገበጣ እንደሚጫወቱበት አይነት ሲስተም ነው የሚሰሩበት የነበረው ሲስተሙ ማለት ነው። እንግዲህ ነጮቹ ይህን ሲስተም the ethiopic system of maths or the ethiopian binary maths ብለው ነው ሲያም ይሰጡት። እንግዲህ ይህ ሲስተም ዛሬ ላይ ኮምፒውተሮቻችን ወይም ደግሞ ዋይሎቻችን ማባዛትን ፐርፎርም ያደርጉበት ሲምፕል የሆነ መንገድ ነው። ይህ ማለት የኛ አባቶች ለኮምፒውተር መገኘት ወይም ደግሞ ኮምፒውተር ዛሬ ላይ ለመረሱ ዕውቀታቸው ኤክስፕሎይት ተደርጓል ማለት ነው። በዚህም ሲስተም ቁጥሮችን በጥፍ መጨመርና በግማሽ መቀነስ ዕውቀት ካለን በቀላሉ መስራት እንችላለን ማለት ነው። ይህ ሲስተምም ማባዛትን ወደ ቀላል መደመር ነው የሚቀንሰው። በዚህም እንግዲህ ይህ ሲስተም አምስት ዋና ዋና ስቴፖች አሉት ማለት ነው። የመጀመሪያው ተባዥ ቁጥሮችን በሁለት ኮሎመን ማስቀመጥ ነው። በቀኝና በግራ ብለን እናስቀምጣቸዋለን። በግራ ረድፍ የሚቀመጡ ቁጥሮች በግማሽ እየቀነሱ እንዲሄዱ እናደርጋቸዋለን። ነገር ግን ሪማይንደሮችን ኢግኖር እናደርጋለን። ይህን በግማሽ መቀነሱን ግን አንድ እስከሚሆን አንድ እስከሚቀር ድረስ ወይም የመጨረሻው ቫልዩ ከሁለት ወደ አንድ እስከሚወርድ ድረስ በግማሽ መቀነሳችን እንቀጥላለን ማለት ነው። በቀኝ በኩል የተቀመጠው ደግሞ በእጥፍ ያደገ እንዲሄድ እናደርጋለን። እስከመቼ ድረስ? በግራ በኩል ያስቀመጥነው ተጣማጅ ቁጥር ረድፉ ተመሳሳይ እስከሚሆን ተመሳሳይ ረድፍ እስከሚሆኑ ድረስ ማለት ነው። ከዛ በተጨማሪ አራተኛው ስቴፕ የሚሆነው ኢቭን ነምበሮችን በግራ በኩል እናያለን። እነዚህን ኢቭን ነምበር በግራ በኩል አይተን በቀኝ በኩል ካለው ተጣማጅ ጋር አብረን እናጠፋቸዋለን ማለት ነው። ከዛ መጨረሻ ላይ ከመጥፋት የቀሩትን ቁጥሮች ደምረን ብዜቱን አገኘን ማለት ነው። ምሳሌ ብናይ 27 በ15 ማባዛት ቢፈልግ እንደፈለግን አንደኛውን በhalving ኮሎመን ወይም ደግሞ doubling ኮሎመን ማስቀመጥ እንችላለን። ነገር ግን እዚህ ላይ ያስቀመጥነው 27ን በግማሽ በሚቀነስና 15ን ደግሞ በእጥፍ የሚጨምር ቁጥር ላይ ቦታ ብናደርጋቸው ስለዚህ 27 በ ግማሽ ሲቀነስ 13.5 ይሆናል። ሪማይንደሩ 0.5 ኢግኖር ይደረግና 13 ብቻ ብለን እናስቀምጣለን። ከዛ 6 ይሆናል፣ ከዛ 3 ይሆናል፣ ከዛ 1 ይሆናል። ልክ እንደዚሁም በተመሳሳይ ረድፍ ደብል ደብል ያደረግን እንደያለን ማለት ነው። 15 30 60 120 240 እያልን እንደያለን። ቀጣይ ስቴፕ ምንድነው? በዚህኛው ረድፍ ወይም ደግሞ halving ኮሎመን ላይ ኢቭን ነምበሮችን እንፈልጋለን። እዚህ ጋር ኢቭን ነምበር 6ን ብቻ አገኘን። 6 የሱን ተጣማጅ 60 ይዞ ይሄዳል ማለት ነው። ስለዚህ እዚህ ላይ እነዚህን እናጠፋለን ማለት ነው። በመናጠፋበት ጊዜ ማን ይቀራል? 15 30 120 240 ስለዚህ 27 15 ማለት የነዚህ ቁጥሮች ድምር ማለት ነው ከ60 በስተቀር። ስለዚህ ስንደምራቸው በአጠቃላይ ስንት ይመጣል ማለት ነው? 405 አሁን በካልኩሌተር ተመክሩት 405 ይመጣል ማለት ነው። ሁለተኛ ምሳሌ አይተን ለሰኑን ዘጋልን። ሁለተኛ ምሳሌ ደግሞ 34 በ7 ማባዛት ቢፈልግ በተመሳሳይ ሁኔታ halving ኮሎመንና doubling ኮሎመን እናስቀምጣለን። ለምሳሌ እዚህ ጋር 34ን በግማሽ ሚቀነስ ብናደርገው 7ን ደግሞ በጥፍ እየጨመረ የሚሄድ ቁጥር እናደርጋለን ማለት ነው። ስለዚህ 34 17 8 4 2 1 እያለ ይሄዳል ማለት ነው እስከ 1 ድረስ። 7 ደግሞ በተቃራኒው በጥፍ ያደገ ይላል 7 14 28 56 112 224 ይያል ይሄዳል። ቀጣዩ ስቴፕ በግራ በኩል ወይም ደግሞ በግማሽ እየቀነሰ የሚሄደው ቁጥር ላይ ኢቭን ነምበሮች እናያለን። ስለዚህ 34 8 4 2 እነዚህ ያሉትን ተጣማጅ ቁጥሮች በቢጫ የተከለሉ ቁጥሮችን ይዞ ይጣፋሉ ማለት ነው። ስለዚህ ለዚህ ብዜት እነዚህ ኢቭን ተጣማጅ ያላቸው ቁጥሮች አይፈልጉም ማለት ነው። ስለዚህ 14 እና 224 ይቀራሉ ማለት ነው። ሁለቱን በመደምርበት ጊዜ 238 ይመጣል ማለት ነው። ይሄን ቪዲዮ ለመስራት እነዚህን ሪፈረንሶች አገላብጫለሁ። እናንተም ኢንተረስትድ ከሆናችሁ ቼክ አርጓቸውና የራሳችሁ ምርምር ምናልባት ልትሰሩ ትችላላችሁ። በተለይም ደግሞ ማቴማቲሻኖች ይሄ ቪዲዮ ከተመቻችሁ ላይክ በማድረግ እንድታበረታቱኝ ይላለሁ።
የዩቲዩብን አድራሻ ሰብስክራይብ ያደረጋችሁም እንዲሁ ሰብስክራይብ አድርጉ። ተከታተመቻችሁ ለጓደኞቻችሁ ሼር እንድታደርጉ እላለሁ። አመሰግናለሁ።